በቢሾፍቱ ስልጣና ላይ ከነበሩ አምባሳደሮች ከ20 በላይዎቹ በኮሮና ተያዙ በሚል የተሰራጨው መረጃ ተከትሎ ውጭ ጉዳይ ሚኒስቴር የሰጠው ምላሽ ይዘናል። በቤንሻንጉል በዛሬው ዕለት ይፋ የሆነው ከ80 በላይ የሚሆኑ አራስናትም ጭምር ሰለባ የሆነችበት የጭፍጨፋ መረጃን ተከትሎ አማራ የት ይሁን ሀገሩ ስትል የጠየቀችው ጋዜጠኛዋ በአካባቢው ያለ የጸጥታ አካል ሆነ ብሎ በዚሁ ጭፍጨፋ የእጅ አዙር ድጋፍ የሰጠበት መረጃም ደርሶኛል ነው የምትለው በዝርዝራችን ሽፋን እንሰጣለን። በትግራይ በመዕለ በድንገት መሞታቸው የተነገረ ወጣቶችን አስመልክቶ ስለ ልፈታቸው ምክንያት የሆነው በሚል አዳዲስ መረጃዎች ወጥተዋል። በእናቱ ጌታቸው አሰፋ የክስ መዝገብ ላይ ምስክር መሰማት ጀምሯል። ለእናንተ እናደርሳለን። ህይወት እየቀጠፈ ያለው የኮንሶ ዞን አካባቢ ግጭትም በዝርዝራችን ይሸፈናል። መስከረም አንድ ነው ግጭቱ አሁን ዳግም ተከሰተ። ደልበና ዳማል ሐሙስ ከተማ ሙሉ በሙሉ አቃጥለዋል። ዙሪያ ያለችን ሁለት መንደር አቃጥለዋል። የሞት እስካሁን ድረስ በአካባቢው ስላለው ውጥረትም የአይን ምስክሮች ያሉትን አካተናል። ውድ ታዳሚያን ከላይ በሰማችሁትና በተጨማሪ ጉዳዮች የዛሬ ኢትዮታይምስ ልዩ መረጃ ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። የኢትዮታይምስ ነው። በነጌታቸው አሰፋ የክስ መዝገብ በተከሰሱ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ላይ ጠቅላይ አቃቤ ሕግ የአቃቤ ሕግ ምስክር ማሰማት ጀመረ። በእናቱ ጌታቸው አሰፋ የክስ መዝገብ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በተከሰሱበት በአዋጅ ከተሰጣቸው ስልጣን ውጪ ሰዎችን በመያዝና በማሰር ስልጣንን ያለ አግባብ መገልገል ወንጀል ጠቅላይ አቃቤ ሕግ ከመጋረጃ ጀርባ ማንነታቸው የማይገለጥ ምስክሮችን ዛሬ ማሰማት ጀምሯል። በፌዴራሉ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የቀረቡት አጠቃላይ 22 ተከሳሾች ሲሆኑ አቶ ጌታቸው አሰፋ፣ አቶ አጽባሃ ግደይ፣ አቶ አሰፋ በላይና አቶ ሽሻይ ልዑል በሌሉበት ነው ጉዳያቸው የታየው። ጠቅላይ አቃቤ ሕግ በምስክር ጥበቃ አዋጅ 699 ህዝባር 2003 መሰረት ጥበቃ የሚያስፈልጋቸውና ማንነታቸው የማይገለጽ 29 ምስክሮችን ያዘጋጀ ሲሆን በዛሬው ዕለት 3ቱን አቅርቧል። በዚህም አንድ ምስክር መሰማት ተጀምሮ ያልተጠናቀቀ ሲሆን በሚታየው የቪዲዮ ማስረጃ ጥራት ጉድለት ምክንያት ቀሪ ምስክሮችን ከመጋረጃ ጀርባ ለመስማት ፍርድ ቤቱ ለመስከረም 12 ቀን 2013 ዓ.ም ተለዋጭ ቀጠሮ መስጠት ቱን ፋና ዘግቧል። አቶ ጀዋር መሐመድና አቶ በቀለ ገርባ አንድ ላይ እንዲገናኙ ያቀረቡትን አቤቱታ ተከትሎ አፈጻጸሙን ለመመልከት በተሰጠው ቀጠሮ መሰረት ዛሬ ፍርድ ቤት ቀርበዋል። ከፌዴራል ፖሊስ ኮሚሽንም ተወካይ ቀርበው ትዕዛዙ መፈጸሙን አብራርተዋል። እና አቶ ጀዋር መሐመድና አቶ በቀለ ገርባም ትዕዛዙ መፈጸሙን ገልጸዋል። የአቶ ሐምዛ አዳነ ወይንም ቦረናና የአቶ ሸምሰዲን ጣሃ ጠበቃ ለችሎቱ ደንበኞቹ ለ30 ደቂቃ ብቻ አየር እያገኙ መሆኑን በመግለጽ ከ30 ደቂቃ በላይ የፀሐይ ብርሃንና አየር እንዲያገኙ ትዕዛዝ እንዲሰጥለት ጠይቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎትም በቂ አየርና የፀሐይ ብርሃን እንዲያገኙ ትዕዛዝ መሰጠቱ ተዘግቧል። በመቀለ ከተማ 3 ወጣቶች ሞተው ተገኙ። በመቀለ ከተማ ባይደር ክፍለ ከተማ አሃዲ ተብሎ በሚታወቀው ሰፈር አንዲት ሴትና 2 ወንድ ጓደኛሞች በአንድ ቤት ውስጥ ሞተው ተገኙ ተብሏል። ወጣቶቹ ሞተው የተገኙት በአንድ መኖሪያ ቤት ውስጥ መሆኑን በከተማው የሚገኘው የአይደር ክፍለ ከተማ ፖሊስ መግለጹን ቢቢሲ ዘግቧል። ህይወታቸው አልፎ የተገኙት 3 ወጣቶች ርዕሶም ገብረ እግዚአብሔር፣ ግርማይ ሀብተ ሚካኤልና መርሃዊት አድጉ የተባሉ ጓደኛሞች መሆናቸው ተገልጿል። እድሜያቸው ደግሞ በ20ዎቹ ውስጥ እንደሆነ የተነገረው 3ቱም ወጣቶች ባለፈው ቅዳሜ መስከረም 2 ቀን በጋራ ሲጫወቱ አምሽተው ወደ ቤታቸው እንደገቡ የተገለጸ ሲሆን በማግስቱ እሁድ ከሰዓት ግን በአንደኛው ሟች ቤት ውስጥ ሞተው መገኘታቸው ታውቋል። በአይደር ክፍለ ከተማ የወንጀል ምርመራ ክፍል ባልደረባ የሆኑት ምክትል ኢንስፔክተር ገብረ ማርያም የማነ እንዳሉት የወጣቶቹን የህልፈት መንስኤ ለማወቅ ፖሊስ ምርመራ እያካሄደ ነው። ጨምሮም እስካሁን ባገኙት መረጃ ፖሊስ ለወጣቶቹ ሞት መንስኤ ተብሎ የሚጠረጠር ፍንጭ ያገኘ ቢሆንም በአይደር ሆስፒታል የአስክሬን ምርመራ ተደርጎ ውጤት እስኪመጣለት ድረስ እየጠበቀ መሆኑንም መርማሪው ጨምረው ተናግረዋል። የሟች ርዕሶም ገብረ እግዚአብሔር ወንድም የሆነው ገብረ መድህን ገብረ እግዚአብሔር ለቢቢሲ ሲናገር ወጣቶቹ ተኝተውበት በነበረው ክፍል ውስጥ የነበረው ጄኔሬተር ለሞታቸው መንስኤ ሊሆን እንደሚችል አመልክቷል። ገብረ መድህን እንደሚለው ከሆነ ቅዳሜ ዕለት ወጣቶቹ በሚኖርበት አካባቢ መብራት ጠፍቶ ስለነበር ጄኔሬተሩ አገልግሎት ሲሰጥ የነበረ ቢሆንም ማታ ግን ተለኩሶ ስለመቆየቱ መረጃ እንደሌለው ተናግሯል። ህይወታቸው አልፎ የተገኙት 3 ወጣቶች አስክሬን ወደ አይደር ሆስፒታል ሲወሰዱ ከህልፈታቸው በፊት ከአፋቸው አረፋ ይደፍቁ እንደነበርም ጨምሮ ተናግሯል። የ3ቱ ወጣቶች ድንገ
ድንገተኛ ሞት በርካታ የመቀሌ ከተማ ነዋሪዎችን ያስደነገጠ ሲሆን ለሞታቸው ሰበብ የሆነው ምክንያት ለማወቅ የሕክምናና የፖሊስ ምርመራ ውጤት እየተጠበቀ ይገኛል። በማህበራዊ ሚዲያ ላይ በቢሾፍቱ ከተማ ስልጣና ላይ ከነበሩ አምባሳደሮች መካከል 21ዱ በኮሮና ቫይረስ መያዛቸው ታውቋል። እንዲሁም የዩኤን አምባሳደር ታያዝ ከስላሴ ወደ ኒውዮርክ አይመለሱም የሚል መረጃ በስፋት እየተሰራጨ ተመልክተናል። በዚሁ ጉዳይ ላይ ስማቸው የማይገለጽ ከውጭ ጉዳይ ሚኒስቴር አመራሮች እንዲሁም በስልጣናው ላይ ተሳታፊ ከነበሩ ሰዎች መካከል አንድ ሰው መረጃ ሰጥተውናል ሲል ቲክቫ ኢትዮጵያ ዘግቧል። አምባሳደር ታያዝ ከስላሴ ወደ ኒውዮርክ ትላንት እንደሚበሩ ነግረውኛል። አዲስ ነገር ገና አልሰማሁም። 21 አምባሳደሮች በኮቪድ-19 አልተያዙም ነው ያሉት እኚሁ ከውጭ ጉዳይ ሚኒስቴር አመራሮች መካከል የሆኑት ሰው። ነገር ግን ከስብሰባችን በኋላ እንዴ ከመውጣታችን በፊት ከዛም አርብ ለት ምርመራ አድርገናል። ነገር ግን የጤና መረጃ የግል ምስጢር ስለሆነ በትክክል ቁጥሩን መናገር አልችልም ነው ያሉት። ከአምባሳደሮቻችን መካከል ወደ 15 የሚሆኑ ወደ የሚሰሩበት ሀገር ተመልሰዋል። አሁን ደግሞ እዚህ በተዘጋጀው ፕሮግራም ላይ አብዛኞቻችን አለን ሲሉም ማክለዋል። ቁጥሩን ባላውቀውም 21 ግን እንዳልሆኑ እርግጠኛ ነኝ ከላይ በተጠቀሱት ምክንያት ነው ያሉት። ለቲክቫ ኢትዮጵያ መረጃ የሰጡት ከውጭ ጉዳይ ሚኒስቴር አመራሮች የሆኑት እንዲሁም ደግሞ በስልጣናው ላይ ተሳታፊ የነበሩት ሰው። በቤንሻንጉሉ ጉሙዝ ክልል በአማራ ብሔረሰብ ተወላጆች ላይ ተፈጸመ የተባለውን የዘር ጭፍጨፋ አስመልክቶ በርካታ ተቃውሞዎች በማህበራዊ ሚዲያዎች እየተስተጋቡ ይገኛሉ። አንዳንድ መረጃዎች የተገደሉ ሰዎች ቁጥር ወደ 90 እንደሚጠጋና 20 ሰዎች እንደቆሰለ ይገልጻሉ። አስተያየታቸውን ካጋሩ ሰዎች መካከል ጋዜጠኛ ማዓዛ መሐመድ አንዷ ስትሆን የአማራ ነፍስ ዋጋው ስንት ነው የሚል ጥያቄን አንስታለች። የእውነት አማራ ልጅ አለው ወይ? አማራ ፖለቲከኛ ትልቅ ሰው አለው ወይ? አማራ ሀገሩ ሴት ነው? በጋዜጠኛ ማዓዛ መሐመድ የተሰነ ዘሩ ሌሎች ጥያቄዎች ናቸው። በመተከል የሚገኙ የአማራ ተወላጆች ከፍተኛ ዋይታ ያሰሙ እንደሆነ የገለጸች ሲሆን ከ89 ሰው በላይ ተገድሏል የሚል መረጃ እንደደረሳት አስፍራለች። የወረዳው ፖሊስ ግድያው እንደሚፈጸም ያውቅ እንደነበርና ከመከላከል ይልቅ ቀድሞ አካባቢውን ለቆ እንደወጣ በመተከል የሚገኙ የዘር ጥቃቱ ሰለባዎች ይናገራሉ። አስክሬን እንኳን ማንሳት አትችሉም ተብለናል ያሉ ሲሆን በዚህ ምክንያት የአስክሬኖቹ ሽታ ወደ ወረዳው አያደርስም ብለዋል። እንደ ማዓዛ ዘገባ ተጠቂዎቹ የወዳጅ ዘመድ አስክሬኖችን መከላከያ በጅምላ ሊቀብርብን ነው ሲሉ አቤቱታ ያሰሙ ነው። አሁንም በማንኛውም ሰዓት ጭፍጨፋው ሊቀጥል ይችላል የሚል ስጋት ላይ ነን በማለትም የድረሱልን ጥሪያቸውን አቅርበዋል። ነገር ግን ለዚህ ሁሉ ዋይታ የመንግስት መልስ የሰላም ኮንፈረንስ እያካሄድን ነው የሚል እንደሆነም ነው ጋዜጠኛ ማዓዛ መሐመድ ያስነበበችው። በኮንሶ ዞንና ባሌ ልዩ ወረዳ አዋሳኝ ቀበሌያት ላይ ዳግም በተቀሰቀሰ ግጭት ዛሬም የሰው ሕይወት እየጠፋ ንብረትም እየወደመ ይገኛል። ከአካባቢው የሚወጡ መረጃዎች እንደሚጠቁሙት ግጭቱ ከባለፈው አርብ ጀምሮ የተቀሰቀሰው ሁለቱ ማህበረሰቦች በሚጎራበቱባቸው አዋሳኝ ቀበሌያት ውስጥ ነው። በተለይም ቀርቀርቴ፣ ደልቤና፣ ገዋዳ፣ እያና፣ ጎረዜና ገርጋማ በተባሉ ቀበሌያት ውስጥ ከፍተኛ የሰው ሕይወትና የንብረት ውድመት መከሰቱን የአካባቢው ነዋሪዎች ተናግረዋል። ባሌ ልዩ ወረዳ የቀርቀርቴ ቀበሌ ነዋሪ ነኝ ያሉ አንድ የአይን ማኝ ከመስከረም አንድ ጀምሮ ዳግም ባገረሸ ግጭት ከሁለቱም ወገን ሰዎች መሞታቸውንና መኖሪያ ቤቶች መቃጠላቸውን ለዶቼ ቬሌ ዲደብሊው ተናግረዋል። መስከረም አንድ ነው ግጭቱ አሁን ዳግም የተቀሰቀሰው። ደልበና ጋማ ሐሙስ ከተማ ሙሉ በሙሉ አቃጥለዋል። ዙሪያ ያለችን ሁለት መንደር ደግሞ አቃጥለዋል። የሞተ እስከ አሁን ድረስ 4 ሰው ሞቷል፣ 3 ሰው ቆስሏል። ያውቋቸዋል ሟቾቹን እርሶ? የረገድ ላይ ገነሰው ጋር ነው የሞተው የማውቀው። እዚህ በላይ በኩል ደግሞ የሞተ ያጎሰ ኦልሽታ ይባላል። ሌሎች ግን ስማቸው ገና አላጣራው ግን ትክክለኛ ሞተው ከዚህ ጋር ደግሞ አሁንም ትኩስ ላይ ነው። ትኩሱ አሁን ከታች ከቀርቀርተ እስከ ደልበና ነው አለ። አሁን ኢትዮጵያ ወረማ ያው ይሰማል። ባሌ ልዩ ወረዳ የሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ደመቀ ደምሴ በበኩላቸው በአዋሳኝ ቀበሌያቱ በተነሳ ግጭት በሰውና ንብረት ላይ ጉዳት መድረሱን ተናግረዋል። የጎሮዜ ቀበሌ ወደ 3 ንዑስ መንደር ተቃጥሏል። 3ቱ ተቃጥለው አልቀዋል። ከዛም የወደመ ንብረት ያው ብዙ አልተቆጠረም። እስካሁን ግጭቱ ስላልተረጋጋ አለው ንብረት አልተቆጠረም። የተቃጠለ ቤትም ቁጥራቸውም አልታወቀም። የሰው ህይወት የሞተው ያው ሁለት ነው። እስካሁን ያለነ ሁለት ሰው እንደሞተ ነው።
በኮንሶ ዞን የካራት ዙሪያ ወረዳ ዋና አስተዳዳሪ አቶ ካሳውን ገረመው በግጭቱ በሁለቱም ወገን ሰዎች እየሞቱ ንብረትም እየወደመ ይገኛል ብለዋል። በተለይም ባለፉት 3 ቀናት በሺዎች የሚቆጠሩ ነዋሪዎች ጥቃቱን በመፍራት ከአካባቢያቸው እየሸሹ እንደሚገኙ የተጠቀሱት ዋና አስተዳዳሪው አሁን ባለው ሁኔታ ግጭቱን ለመቆጣጠር የተቻለ አይመስለኝም ብለዋል። በሁለት ቀበሌ በኩል በእኛ ወረዳ ሁለት ቀበሌ ነው በዋናነት ከፍተኛ ጥቃት የተደረገበት ከዛሬ ማምሻውን ቀጥሎ ያለው ነገር። ስለዚህ አሁን ባለው ደረጃ እንግዲህ ያው ጭንቀት ደረጃ በቁጥር እንግዲህ 5000 ሰው በላይ ተፈናቀለ። በርካታ እንስሳቶች ከቀያቸው እንደወጣ ህጻናቶችም እናቶችም ተፈናቅለው እንደወጡና ከአካባቢ እንደወሩና አሁንም ግጭቱ ከፍተኛ ቁጥር ሲሆን ያለው የመንግስት አካላትን አጥብቃ ኃይሉም ያለውን ነገር መቋጠር ጀምሯል ማለት ነው ሶፍትዌር። ዶች ቬሌ ዲደብሊው በጉዳዩ ላይ ያነጋገራቸው የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴም ግጭቱ ዳግም የተቀሰቀሰበትን ምክንያት እንዲህ አብራርተዋል። ወደ ህዝብ የቀበሌ አስተዳዳሪዎችም ጨምሮ ግጭቱ ስለነበሩ የፖለቲካ አመራርም በግጭቱ ውስጥ ሁለቱም በኩል ተወሰነ አካላት በግጭቱ ስለነበሩ ይሄ ሁኔታ በዚህ መንገድ ህዝቡ ጋር ውይይት ተደርጎ ተግባብቶ ድምዳሜ ላይ መደረስ ከሆነ ህዝቡም አጋልጦ ሊሰጠን ነው ጠያቂ ልንሆን ነው በሚል ወደ ህዝቡ ገብተው ለእናንተ በማሰባችን ምክንያት ልንጠየቅ ነው፣ ስለዚህ መፍታችን አስከብ የሚል እጅግ በጣም በተዛባ መንገድ በፍጹም ለህዝብ በማይጠቅም ሁኔታ እንደገና ዳግም ግጭት እንዲከሰት ተደርጓል። በዚህ ምክንያት ነው አሁን ተጨማሪ ንብረት እንዲወድም የተደረገው። የሰዎች ቤት ተቃጥሏል። ከቀያቸው እንዲፈናቀል እየተደረገ ነው ያለው። በአሁኑ ወቅት የጸጥታ ሰራዊቱ በእያንዳንዱ መንደር በመግባት የማረጋጋትና ግጭቱን በማነሳሳት የተሳተፉ አካላትን በቁጥጥር ስር የመዋል ስራ እያከናወነ እንደሚገኝም አቶ አለማየሁ አስረድተዋል። በደቡብ ክልል በኮንሶ ዞንና በአሌ ልዩ ወረዳም ከባለፈው የአምሌ ወር አገማስ ጀምሮ በድንበር ይገባኛል ጥያቄ በተነሳ ግጭት በሰው ህይወትና ንብረት ላይ ከደረሰው ጉዳት በተጨማሪ ወደ 20 ሺህ የሚጠጉ ሰዎች ተፈናቅለው እንደሚገኙ ይታወቃል። ለዲደብሊው ዘገባ ሽዋንግዛው ወጋየው ሐዋሳም።